በርካታ ትንንሽ ህንጻዎች ተገኝተዋል። ትልቅ ባለ አራት ማዕዘን የካቴድራል ህንጻም የግኝቱ አካል ነው። ከዚህ ባለፈ የጥናት ቡድኑ የመስቀል ቅርጽ ያለበት ጌጠኛ ድንጋይ አግኝተዋል። በተጨማሪም ከመዳብ የተሰራ እና የበሬ የራስ ምስል ያለው። ሰላም እንዴት ናችሁ? ውድ የቻናሌ ተከታታዮች እንደምን ሰነበታችሁ? ዛሬም እነሆ አስገራሚ በሆነ ቪዲዮ ተመልሼ መጥቻለሁ። ቪዲዮውን እንደምትወዱት ስለማልጠራጠር አሁኑኑ ላይክ በማድረግ ጀምሩት። እንዲሁም ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ እና የደወል ምልክቷን በመጫን በየጊዜው የሚለቀቁትን የአስትሮኖሚ ቪዲዮዎችና ሌሎች አስገራሚ ቪዲዮዎችን በትኩሱ ታገኛላችሁ። ያላችሁን ሐሳብ አስተያየት በኮመንት ላይ አስቀምጡልኝ። አሁን ወደ ቪዲዮ ንግባ። በኢትዮጵያ ለዘመናት የተሰወሩ ቤተ መቅደሶችና ጥንታዊ ከተሞች ተገኙ። ኒው ሳይንቲስት የተሰኘ ድረገጽ ያስነበበው The Lost Town of ቤተ ሳማቲ በሚል ይህንን የሚያረጋግጥ ድንቅና እጹብ መረጃ ለዓለም አስተዋውቋል። በቅድመ ሮም የነበረች ጥንታዊት ከተማ ኢትዮጵያ ውስጥ ተገኝታለች። የአርኪኦሎጂ ተመራማሪዎች ከ1400 ዓመታት በፊት የነበረች ከተማ ኢትዮጵያ ውስጥ በቁፋሮ ማግኘታቸውን አስታውቀዋል። ከተማዋ በምስራቅ አፍሪካ ገናና የነበረና እንደ ሮም ስርወ መንግስት ከመሳሰሉ ሀያላን ጋር የንግድ ግንኙነት የነበረው የጥንታዊ አክሱም ግዛት አካል የነበረች መሆኗም ተጠቅሷል። ተመራማሪዎች እንደሚሉት ይህ ስፍራ ከቀደምት ስልጣኔዎች አንዱ ነው። ነገር ግን ሰዎች ስለ ስፍራው የሚያውቁት ነገር የለም። ይህ ስፍራ ቀደምት የአፍሪካ ታላቅ ስልጣኔ የነበረበት ህብረተሰብ መገኛ ነው ሲሉም ተናግረዋል። አሁን ጥናት የተደረገበት ስፍራ በካርቦን ራዲየሽን ሲለካ ከ771 ዓመተ ዓለም ማለትም ከክርስቶስ ልደት በፊት እስከ 645 ዓመተ ምህረት ባሉት ዓመታት መካከል የነበረ መሆኑም ተረጋግጧል። ይህም ማለት ቤተ ሳማቲ ከቅድመ አክሱም በፊት የነበረችና እስከ አክሱም ስልጣኔ መነሳት ድረስ ሰዎች ይኖሩባት የነበረች ነች ማለት ነው ብለዋል አጥኚዎቹ። ይህ ማለት ከ3000 ዓመታት በፊት የነበረች ከተማ ነች ቤተ ሳማቲ። እንደ አጥኚዎቹ እይታ እስከ አክሱም ስልጣኔ መነሳት ድረስ የቅድመ አክሱም ሰፈራዎች እንደነበሩ ይህ ግኝት ማረጋገጫ መሆኑን፣ ሁለቱ ስልጣኔዎችም የየራሳቸው የፖለቲካ አስተዳደር እንደነበራቸውና ይህም የቅሪተ አካል አጥኚዎች የነበራቸውን ግምት ያረጋገጠ መሆኑ በዘገባው ላይ ተጠቅሷል። ቤተ ሳማቲ ውስጥ በርካታ ትንንሽ ህንፃዎች ተገኝተዋል። ትልቅ ባለ አራት ማዕዘን የካቴድራል ህንፃም የግኝቱ አካል ነው። ከዚህ ባለፈ የጥናት ቡድኑ የመስቀል ቅርጽ ያለበት ጌጠኛ ድንጋይ አግኝቷል። በተጨማሪም ከመዳብ የተሰራ እና የበሬ የራስ ምስል ያለው በወርቅ የተለበጠ ቀለበት ተገኝቷል። ከበሬው ምስል ውጪ ቀለበቱ የሮማውያን ቀለበት የሚመስል ነው ሲሉ መናገራቸውን ዘገባው አመልክቷል። በቅሪተ አካል ጥናት ቡድኑ ቤተ ሳማቲ ውስጥ ሌሎች በርካታ ቁሳቁሶች መገኘታቸውንም ታውቋል። የአክሱም ግዛት ከ80 ዓመተ ዓለም እስከ 825 ዓመተ ምህረት ምስራቅ አፍሪካን ጨምሮ ከፊል የአረቢያ ምድርን ያስተዳድር የነበረ አስተዳደር ነው። በወቅቱም ከሮማ፣ ፋርስ እና ቻይና ጋር የዓለማችን ሀያላን ግዛቶች ተርታ ይሰለፍ ነበር። የአክሱም ስልጣኔ እንዴት እንዳደገ ምንም የሚታወቅ ነገር የለም። ነገር ግን በቀደምት አክሱም ስማቸው የማይታወቅ ህብረተሰብ እንደነበር ይታወቃል። ይህም የቀደምት አክሱም ስልጣኔ መቀመጫ ከሰሐራ በረሃ በታች ከሚገኙ የአፍሪካ ሀገራት መካከል የራሱ ጥንታዊ የአጻጻፍና የኪነ ህንፃ ጥበብ በነበረው ሰሜናዊ የኢትዮጵያ ግዛት ውስጥ የሃ ተብሎ በሚጠራ ስፍራ ላይ እንደነበረ
يجمتال يهنن تكتلو يأركيولوجي يتنات بودنو بأكابابيو لي تنات مدرگاتشو تغل سوال بودنو كأكابابيو مهابر سبگار بمن نگاگر بأند مندر آتاگب بميگين ترارا لي كفارو يجمرسي هون بوتيتوم يهنزا فراش كريت يهون دينگاي كاب آگين توال يه إتو بياناس ملكتو تالاك زينانو يالوت يتنات بودنو مري غريك النارم وست بركاتا سفراوش لي مرمروچنا تناتوچ تدرگوال تالالاك تنتاوي كتموشگار تايزو أرديس جنيتوشگن يلوم بلوال أرديس يتغنيتشو تنتاويت كتما بيتا ساماتي تبلا بتغرينيك عنقوا يمتت الرازي هون ترقواميوم يساميوش بيت مالت مهونو بزاقبولاي تتكسوال تمارا ماريوچن دمينا قروت كزيك أدم سلا أكسو منا أكابابيوا بدنب يتتانا كرمرمر بالما درقو مكنيات ماوك يمي قبانا ناكل اندال تاووكا يه نو يتبالا مرجام اندال نبرم يقلس عالو باكلوكينج ديفايس يتصورو انديهم بدللنا يا اشوا كمر بتجعاناتشو يتانت كتموتشم ودفيت يقلت عالو يميلم ملام التاوي حسابي ستعالو تنتاويانو إتوبياويان كسغاوي هيواتاتشو الفو بمنفساوي هيواتاتشونا ماننتاتشو كعالمو هلو كادمونا لكاو بهايالنت ينورون دنبر دنبر تشاقاري يأج عشاراوچاتشو يمسكرالو بتلايو يتنت مسعفتوچم بمنفساوي ايتانا هايل كتسعفو كمسعف ميستر أدوناي رافايل مزعف لي منجب مادرق إتوبيا لي بأراتهم أكتا جاوج سوور پيراميدو چندالو ينقرال تاليا النزية پيراميد كتموج منمنقوان سوور بارونجي لتكيتوج بقلت اندامي تايو ينقرالو يه مالت انديتنو سوور يمي بالو لبزوهان تشفنو وينم دبكونو لتكيتوشجن قلت يهونا اندامالتنو تاريح أن الزين بيراميدوج قلت هونو لما ملكتنا لما يت يتليي عين وينم سوستانيا عين وينم منفساوي عين اندم يسفلغن ينقرالو ود تملكاتو چي يزاريو فيديو اچن اينيني مسلال سلتكتا تلاچون اجگارگي امسگنالو فيديوان كو درداشوت لايك مدرگاچون اندات رسو انديوم لوداج زمرو چاچو شير بمدرگ تبابرون كتاي اندي سرع لاتشو يمت فلغوتن مانن يوم مينت حساب بكومنت مستعولي اسكم تولين لازي شانال عديس كوناتشو سبسكرايب بمدرغنا يدول ملكتوان بمجان بيتسب يهونو بكتاي فيديو اسكم ماغنياتشو درس سلامون اللو منين لاتشو اللو دانا هونو